discussed first. Just according to the teaching material. So for the for the ease of the material, to make it easy, I will first start with the really major legal theories, and then move on to the other theories. Mostly, they are not difficult to understand. You can handle them by yourself again. I'll discuss some of them, but the major emphasis is going to be on the really major legal theories, which are three: natural law, positivism, and realism. And then the other legal theories, usually, nowadays, I mean, they are discarded actually. Kamaterial mota thalle bache. Gin de bata kar thamer tu vale be thello. Na lega material un la shashil bittlu man de me shashil ok zahiri ok. Man sin de mika bala chu aita ok. Curriculum un lika yera ok bittlu man de mi yello ok vale. Drawing ne paro masrabe first one. Egas tefera walwa masrabe. Na abroacho yello. Na, so legal education valid thing, na astegari. So nazi mota thala bache mila chhu. Gin aho ne gin dimamba thala bache matana thala bache. Na gin simple ho nu theory mila chhu. Historical school, sociological school, duro Islamic jurisprudence na bara yella ma hon su. The other is economic analysis of law. Economic analysis of law. These are the other simpler, more simpler theories. The second part of major legal theories deals with Greek demetic question, the major, really major legal theories, mainstream nature, right? Mainstream nominations, one known to nominations, like mainstream, I'm sorry, the ones in the mainstream in the ones are called one known ones, gabbaro to nature, yan one known ones miten miluz fidi mi adar gut manzoc yana bunu nam galo peripheral neger no malet mainstream yal hone ve peripheral yone malet lezi one known ye legal theory sipal one known mitarut one known chu neza no now hul gizem le one known takarani yal now critical le mi balot ma na selezi the second part deals with the critical schools. The critical schools start from critical legal studies, postmodern, feminist and Marxist legal theories. Nazi aratu the critical schools blends are. They are very critical on the mainstream legal theories ma. So this is just a map of study. So let us start on Rasu, Bazimal Kuyacho. One major legal theories, mainstream legal theories, natural law, positivism, realism. Simple. Okay? Kaza, critical theories, socialist, Marxist legal theory, feminist legal theory, critical legal studies and postmodern.
ዝም ብለው ውዳቂ ሌጋል ቲዮሪስ ደግሞ ሂስቶሪካል ስኩል ሶሲዮሎጂካል ስኩል ኦፍ ኮርስ ኢኮኖሚክ አናሊሲስ ውዳቂ አይደለም አሁን ፋሽን ነው ኢኮኖሚክ አናሊሲስ ኦፍ ሎው እነዚህ ሶስቱ ቀለል አርጋችሁ ብታያቸው ምንም ችግር የለው ሶ ይሄ ይመስላል the second part finally the legal theories like finally and chapter odd chapter and seventh chapter law and morality in discussing matter don't really worry about that let me say the relationship between law and morality is discussed between the in between the debate of natural law and positivism ስለዚህ እዛ ውስጥ ዲስከስ የሚደረግ ቶፒክ ስለሆነ አንድ ሰብ ቶፒክ ነው እንጂ ያለማወቅ ነው ለብቻው ቻፕተር የሆነው እና ስለዚህ እሱ በዛ መልኩ ልዩ የሆነ ቻፕተር አርጋችሁ ልዩ የሆነ ቶፒክ አርጋችሁ አትሰዱ በዛው በናቹራል ሎና በፖዚቲቪዝም ማከለ የሚደረገው ክርክር ውስጥ ያለ ሰብ ቶፒክ ነው ሶ በዛ ውስጥ አርጋችሁ አስቡ በጭንቅላታችሁ ሶ this is the first part man while the nature of law we will discuss it the second part is the nature of justice. So obviously justice is divided into two. When the word is constituted from liberty and equality. So general theory of justice discussed deragna. Then the theory of justice bahala yandanacho akalatochu malatno liberty na the nature of liberty now the nature of equality you know man nature of shall chapter okay so the theory of justice line when the major now influential still theory of justice John Rawls angry really basically so we discuss it deragaw kaza bahala ka minority rights perspective critique all criticize it deragaw but perspective will kimilka yaqarbal zala now you will kimilika the minority rights he Rawls liberal theory of justice yala katato na leayo yalchalo gudai indihona argo demya karbo na selezi ka liberal theory of justice ga indimikatat he minority rights emelo su bemitara atarar no inji taklalla he yebher mebt manam lewonu mulu yetakalla na የፖሊቲክ መብት ይሄ የኢሚግራንቱ የሚጠይቀው መብት አውሮፓና አሜሪካ ተሰዱ ማለት ነው በልዩ ልታይ በሃይማኖትም በልዩ ልታይ እነዚህ በጠቅላላ ፖሊቲክ ነገሮች በጠቅላላ ይካተታሉ ማይኖሪቲ ራይትስ የሚለውስ ማለት ከኛው ቢብሄር መብት ጨምሮ ማለት ነው ስለዚህ ኮንሲስተንት ነው ከሊበራል ቲዮሪ ኦፍ ጀስቲስ ጋር እና ያንን ማየት መቻል አለበት የሚል ትችት ነው ሶ ሱዛ ያላችሁ ከዛ ለሊበርቲ ነው የሚሄደው ሊበርቲ ላይ አይዛያ በርሊን ፖዚቲቭ እና ኔጌቲቭ ሊበርቲ ብሎ ተፋፍልልና እና ኦብቪስሊ የኮልድ ዋር ጊዜ ፍልስፍና ነው አይዛያ በርሊን እና ፖዚቲቭ ሊበርቲን ያጣጥለዋል ከግራ ከማርክሲስት ፊሎሶፊ የመጣ ነው በሚል ማለት ነው እና በተግባሩም ደግሞ እንደ ቻይና ራሽያ ኩባ ምናምን ተክላላ ሶሻሊስት የሚባል አፋኝ ነው ስለዚህ በዛ በመነሳት አይዲያውም ያው ነው ብሎ ነው የሚተው የሚይዘው ነገር ግን በሁለተኛ ፓርት ላይ ቻርልስ ቴይለር የሚባል ካናዳያን ፊሎሶፈር የሚያቀርቡት ትችት አለ በርሊን ላይ ማለት ነው እና እሱ what is wrong with negative liberty ይባላል እና እሱ ደግሞ የሁለቱንም ችግሮች ያወጣል ነክሶ ያወጣል የኔጌቲቭ ሊበርቲን ምዕራቡ እንደሚያወራው ይሄን ያህል አልጋ አልጋ አይደለም እና ኔጌቲቭ ሊበርቲን በአብዛኛው ልክ ማርክስ እንደተቸው ማርክሲስት ቲዮሪ ላይ እናያለን ያብታሙ ነው ቤሲካሊ ኔጌቲቭ ሊበርቲ ኢንዲቪጁዋል ሊበርቲ በአሜሪካን ሀገር ወይም በእንግሊዝ ሀገር ማለት ነው አፎርድ የሚያደርገው ሰው ነው የባለ ሚዲያው የባለ ምንድነው በተቃለ የባለ ኢንተርቴይንመንት ኢንዱስትሪው ባለ ቮይሱ ማለት ነው እሱ ነው ቤሲካሊ ፍርድ ቤት ላይም ብትሄዱት የተጠርጣሪ መብት ማለት ነው የሚከበረው ተጠርጣሪ አሪፍ ሎየር መቅጠር ስፔሻል ድረስ ነው እንጂ ደሃው basically የነዚህ criminal justice መብቶች ተጠቃሚ ሊሆን አይችልም ሶኛ ሀገር ብትወስዱት እኮ ያው ዘዘም አይደለም ደሃ አንድ ላይ በመንጋ በዱላ እየተመታ ነው የሚነዳው
ወይ ደግሞ አንድ ላይ አይፋ ላይ ምትጫን ማለት አብታም ስቶን ግን ወይ ደግሞ ስም ያለው ስቶን ግን ለብቻ ነው በኮብራ ታስረን ትመጣ ሰንሰለት ይደረግልሃል ለስሙ ግን ሱንም ፍርድ ቤት ጋር ምናምን ያወጡልሃል ከፈለጉ እና ቤት ምናምን ይላችሁ ጠይቃላችሁ ሚስቱ ጋር ያድር ምናምን አለ አታውቁም እኛ ሀገርም አለ ሶ ኤኒዌይ the whole idea እሱ ነው እና ኔጌቲቭ ሊበርቲ እንደሚባለው የሁሉም ነፃነትም አይደለም ሚዲያው ላይ የሚቀርበው የማን ቮይስ ነው ያፍታሙ ቮይስ ነው የባለ ፖለቲካውንም የጨመደደው ራሱ ነው ስለዚህ ቤሲካሊ ኔጌቲቭ ሊበርቲ እንደሚባለው የሁሉም ኢንዲቪጁዋል ሊበርቲ አይደለም አንደኛው እሱ ነው ሁለተኛው ግን የበርሊንን ትችት ደግሞ ያጸድቀው ስቴል in a sense ትክክል ነው ለፖዚቲቭ ሊበርቲስ ካውንት ብላ ያለው ሮንግሊ ማለት ብቻውን ስለሆነ አፋኝ ስርዓቶች ለአፈናው ይጠቀሙበታል እና እኔ ነኝ ማውቁል የሚል ነገር አለ ዳቦ ነው የሚለው ፖዚቲቭ ሊበርቲ እና ዳቦ ብቻ ከሆነ ጥያቄያችሁ የሶሻሊስት ኢኳሊቲ ኢኮኖሚክ ኢኳሊቲ ሶሻል ኢኳሊቲ ላይ ነው ሶሻሊስት ፊሎሶፊ ስለዚህ ያን ብቻ የሚያነሳ ከሆነ መንግስት ያንን እሰጣለሁ ያለ ህዝቡን ማለት ነው ያለምንም መብት ያለምንም ፖለቲካል መብት ያለምንም ዲሞክራቲክ መብት ያለምንም ተጠያቂነት ያለምንም አካውንታቢሊቲ ይገዛል ማለት ነው ኦኬ ሰብጅጌት ያደርጋል ኢንስሌቭ ያደርጋል ወዘተ ስለዚህ ሁለቱም ፕሮብሌም ለማስወገድ የሁለቱም መብቶች አንድ ላይ መሆን ነው መፍትሄው የሚል ነው የቴይለር ፕሮፖዘል ሶ ይሄንን እንግዲህ ያው ሂማን ራይትስ ላይ በብዛት አይተናል አጠቃላይ ስለዚህ እሱን በተቻለ መጠን ላለመድገም እንግዲህ አሁን ሪቪው ያደረኩት በትንሹ So finally, equality, no equality, but the kala yalutun major theories of equality nayal, mesela shalay malum. So here, mesela map, the road map that we're going through. So as a leela man, tani mutub tu nagar kala, astayt mutub tu nagar kala, vazi ilai dikata tu nam. Ula second dil sat ala. ከዛ ወደ እንትን በዚህ በኩል አለ ቦታ የሚገርመው ቀኙ ይሄ ነው አይገርምም ሰው ግን ፌቨር የሚያደርጉ ግራውን ተጋሪ ሶ first of all compare ነው እናረጋቸው ልክ አውትላይኑ ላይ እንዳለው እያንዳንዱን እንትን ፍላስፋ ማየቱን ለጊዜው ተውና መጀመሪያ እያንዳንዳቸው በራሳቸው ማለት ነው በራሳቸው ምን ማለት እንደሆኑ አንደርስታንድ እናረጋለን ኦኬ እያንዳንዱ ናቹራል ሎው ሲባል ምን ማለት ነው እና you have to be ማንንም የናቹራል ሎ ፍላስፋ ሳትጠክሱ ስለ ናቹራል ሎ መናገር መቻል አለባችሁ ዳት ኢዝ ዘ ፖይንት ፖዚቲቪዝም እንደው ሲባል ማንንም ፖዚቲቪስት ወይም አውስቲንም ሆነ ሃርትን ሳትጠክሱ ማለት ነው ሳትጠሩ ፖዚቲቪዝም ምን እንደሆነ መናገር መቻል አለባችሁ እዚህ ላይ ቻል ፈተና እንደዚህ አይነት ሲወራ ነው የተሸወዳችሁ ሶ ብዙ ጊዜ ሞስት ኦፍ ዘ ታይም ፍላስፎቹን ነው ዲቴይል ያመጣ ፕሌቶ እንዲብሏል ብላ ብላ እንዲብሏል ኖ ኖ ሁሉንም አንድ የሚያደርጋቸው እንደ ፖዚቲቪስት የሚገልጻቸው ምን አይዲያ ነው እሷን ነው አሁን እናየው እና ሪያሊስት የሚለውንም ምንድነው የሚለውን እሱ ነው ቤሲካሊ ይሄን ፍልስፍና ከተረዳችሁት በኋላ ከዛ አላ ያንደንዱ ፍላስፋዛ ውስጥ አምጥቶ መምላት በጣም ቀላል ስራ ነው ሎጂካሊ በጣም ቀላል ስራ ነው ሶ ምን እንደሚል ከነገራችሁ ማን ምን እንደሚል ከነገራችሁ ኦ እሱማ ናቹራል ነው ማለት ይችላል you know without studying ማለት ነው So science one on እዚህ ላይ የምናረጋት እንጂ ሁሉ ነገር ፈተና ላይ ሊመጣ የሚችል ነገር ዲስከስ አድርጌ ምናምን እንተላላለው ወይ ምን ጠንቋይ ነኝ ለማለት አይደለም ኦኬ So now the first thing is what is natural natural basically is an idealist theory an idealist theory which obviously idealist in the moment matan uses extra legal standards okay extra legal standards
to determine what is law and what is not. Okay, so the question asked the nature of law, which means the nature of law means what is law, what is its nature. ስለዚህ ይሄን ጥያቄ ለመመለስ ናቹራል ሎ ወዴት ይሄዳል ከህግ ውጪ ኤክስትራ ሌጋል ስንል ከህግ ውጪ አውትሳይድ ዘ ሎ ኤንድ ቢዮንድ ዘ ሎ ኦኬ አባቭ ዘ ሎ ይሄዳል ኦኬ ሶ ከህግ ውጪ ይሄዳል አንደኛ እንደ ዲሲፕሊን ማለት ነው እንደ ዲሲፕሊን እንደ ትምህ እንደ ዘርፍ ማለት እንደ ዕውቀት ዘርፍ በህግ ላይ ሳይሆን የሚተማመነው ከህግ ውጪ ባለ የዕውቀት ዘርፍ ላይ usually ye ke hguchi yalle yuket zer morality minam okay morality bebza annam ye morality demo beyond yalkutun lemindino above the law ke hg belay yalle standard no melekyan measurement measurement minle what is law and what is not yeminleyibet malena determine minadirgbet what is law and what is not determine የምናደርግበት extra legal moral standard ሁልጊዜ የሚመራው that is basically natural law ስለዚህ የወጣው ህግ ፍትሃዊ ነው አይደለም ስትል ፍትህን ምን አመጣው okay በህግ ውስጥ አይደለም ይሄ ከህግ ውጪ ለምትሄዱት ፍትህ ስታነሱ moral የሆነ moral requirement ነው ፍትህ you know ስለ ሊበርቲ ስታነሱ እንደዚሁ ከሞራል ሪኳየርመንትስ የሚመጣ ነው። ለምን እንደው መብት ምናከብረው ብላችሁ ያው ሂውማን ራይትስ አንሰ ለምን እንደው መብት የሚከበረው ጋድ ይላል ግማሹ እንደው ኔቸር ይላል ግማሹ እና የሆነ ሞራል ስታንዳርድ እናመጣለን እና እንደዛ መስለን ረፍት አድርገን እንግዲህ ጉሮሯችን ተበላሽ የረፍት ችግሩ ይሄ ነው። ስለዚህ እነዚህ ሞራል ስታንዳርድስ ናቸው እግዚአብሔር የፈቀደው ወይም ሌላ ምናምን የሆነ ብቻ ከህግ ውጪ ያለ ስታንዳርድ እንጠቅሳለን ሁልጊዜ። ሶ ያኔ ነው ኤክስትራ ሌጋል ስታንዳርድ የሚባለው ማለት ነው። ሶ ናቹራል ነው ሁልጊዜም እንዲያነት ስታንዳርድ ይተከማል በህግ ውስጥ አይደለም መልስ የሚሰጣችሁ ከህግ ውጪ ወጥቶ ነው። አሁን እዚቹ ነጥብ ላይ ወደ ሌላው ብንሄድ ፖዚቲቪዝም ላይ ብንሄድ ፖዚቲቪዝም አስውት በሃያኛው ክፍለ ዘመን በአብዛኛው 19ኛው ክፍለ ዘመን መጨረሻና 20ኛው ክፍለ ዘመን ነው የጎመረው which means የዩኒቨርሲቲ ሌጋል ኤጁኬሽን እንደ ጉድ የተስፋፋበት ዘመን እና ሌጋል ፕሮፌሽናሊዝም የመጣበት ዘመን ነው። ሌጋል ሂስትሪውን ስናየው ማለት ነው የሌጋል ፕሮፌሽን የተወለደውና በደንብ እንትን ያለው ይሄ የጥንቱን ተውትና በዘመናዊ መልኩ በአሁን መልኩ የተወለደውና ራሱን የቻለ ዲሲፕሊንነቱን ያረጋገጠ ከሌሎች ላይ የማይመረኮዝ ሌሎች ላይ ዲፔንደንት ያልሆነ ራሱን የቻለ ሙያ የተከበረ ሙያ እንደሆነ እናም እየተከበረ የመጣው እንደ ከሜዲሲን ጋር ነው የሚጠራው ሌጋል ፕሮፌሽን አስቡ። ስለዚህ የተከበረ ሙያነቱ እንደዚህ አይነቱ ነገር ያረጋግጠው 20ኛው ክፍለ ዘመን ላይ ዩኒቨርሲቲም ተመጣ እና እንትን ያለ መጣና በሐሳብም ማለት በአስተሳሰብም ኢንዲፔንደንሱን ያገኘው በፖዚቲቪስት ምክንያት ነው። ፖዚቲቪዝም ምክንያት ነው። ፖዚቲቪዝም ነው ኢንዲፔንደንሱን ያመጣ እንዳመለካከት። እና ሌጋል ቲዮሪ ላይም we are not going to rely on extra legal standards you know the validity of law and what is law should be answered within the profession itself within law ማለት ነው within the legal profession ህግ ምንድነው የሚለው ጥያቄ መመለስ መቻል አለበት። ለምን ወደ ሌላ እንሄዳለን? በዚህ ምክንያት አሁን ፖዚቲቪስቶች ለምሳሌ ይሄ ኢኮኖሚክ አናሊሲስ ምናምን በጣም ነው የሚደብራቸው። why do you go to economics why do you go and borrow principles from economics to answer legal questions እና still በጣም እንትን አሁንም ድረስ ብዙ ሰዎች የህግ ሰዎች የፋሽነብል የሆነ ኢኮኖሚክ አናሊሲስ አይጠቀሙ ሶሲዮሎጂካል ጁሪስፕሩደንስ። ለምንድን ነው ከሶሲዮሎጂ የምንበደረው? እነዚህን በሙሉ ነው የሚተቸው ፖዚቲቪዝም። እና ስለዚህ ህግ ምነቱ የሚረጋገጠው በራሱ በህግ ውስጥ ባለ ስታንዳርድ እንትን መለኪያ ስታንዳርድ አለለውም። ለምን
እዛኛው ላይ ስለተጠቀምኩት ስታንዳርድ የሚለው ናቹራሉ ላይ ስለተጠቀምኩ ራዘር ሜጀርመንት ልበለው እዚህ ኦኬ ስለዚህ የህግ ቫሊዲቲ በህግ ውስጥ በተቀመጠ ፎርም ወይም ደግሞ ፕሮሲጀር መወሰን መቻል አለበት as long as formalism ይባላል አንዳንድ ፖዚቲቪዝም አንዳንድ ፍልስፍና መጻፎች so formalism ለምን ይባላል as long as የሆነ ፎርም ህግ የሚያማላው የሆነ ፎርም ይኖርና በህግ ራሱ የተቀመጠ ፎርም ነው ይሄ በህግ ራሱ የተደነገገ ፎርም ነው እንጂ ከሌላ አይመጣለ ያን ፎርም እስካማላ ድረስ ህግ ህግ ነው ያለበለዚያ ህግ አይደለም ኦኬ ስለዚህ ቀደም ያለው ነው ማለት አንድ ህግ ሲወጣ ለምሳሌ የሆነ ምንድነው obviously የሚጠራ ምናምን የኛ አሉላችሁ እንግዲህ እንደዚህ እንደ አንቲ ቴረር ፕሮክላሜሽን ፍታ አይደለም ወስተ መፍት ይጥሳል ከናቹራል ፐርስፔክቲቭ ኦኬ ከናቹራል ፐርስፔክቲቭ አሁን በዚህኛው ደግሞ ስትመጡ ፕሮፐር ፎርሙን ተከትሏል ወይ ነው አንደኛ ህግ አውጪው ቀድሞ በወጣ ህግ የተሰጠው ስልጣን አለ ወይ ይሄን ህግ ለማውጣት ኦኬ ቀድሞ በወጣ ህግ ልብ በል ያሁን እንደ በቀ እንደ ትላንቱ የኬንያ ፓርላማ እንዳይሆን ማለት ያ ዘንታቹ አይደል አይ ሶዮ ሪዛይን አርጓል አይደል እሁሩ ነው ማለት እንደው ኦዲንጋ ነው እንደው አአ እና እንደዛ በሆነ ጊዜ ምን ይሆናል የሚል ፕሮሲጀር የላቸውም ለካ እና አሁን የፓርላማው አሁን ተሰብስቦ ህግ ያወጣል ሶዮ ግን በቀደም ነው ሪዛይን ያደረገው so how they are going to apply this law for this situation where we wonder zena takatatelu na tsikallachu so anyway kadmo bota hig ihe soye ihe institution ihe agency yetsetaw sultan noro bezza sultan meseret yawottaw kohone yemil andenya formal requirement no ihe principle kaza ሌላ ደግሞ የህግ አውጪነት ስልጣን ሲሰጥ ደግሞ የህግ የማውጣት ፕሮሰስ ፕሮሲጀር አለው ማለት ነው። ለምሳሌ ፓርላማው ዝም ብለው አቶ አባዱላ ያው አንድ 10 ሰው ጠርተው በቃ ምናምን ብለው ነጋሪት ጋዜጣ በነጋሪት ጋዜጣ ይወጣል ይሄ አሁን የተባባል ነው ብለው ቢልኩት ብርሃንና ሰላም ህግ ይሆናል ወይ? ሀ? you know? ከዛ እነዚህ ነገሮች ታለ ነው ስለዚህ ህገ መንግስቱ ራሱ ያስቀምጣል ኮረም ትባል ቃል አለች አይደል? ኮረም አለች ሚኒመም ነምበር ኦፍ ፓርላሜንታሪያንስ በፓርላማ ውስጥ መገኘት ያለባቸው አንድ ህግ ወይም ደግሞ ዲስከስ ያደረጉት ነገር ህግ ለመሆንና ላለመሆን ኢምፖርታንት ነው እሱ ኮረም አንደኛ ነው ከኮረም በኋላ ቀጥሎ ደግሞ 51% የሚለው ሪኳየርመንት ነው sometimes 75% የሚኖራል እንደ ኮንስቲቱሽናል አሜንድመንት ነው ነገር ግን 51% ከዛ ኮረም ውስጥ ካለ ብዙ ፓርላሜንታሪያንስ ይተኛል ግን እሱ ኮረም ውስጥ ይከተታል አይከተትም ይላል እንደ ተጠበቀ ሆኖ ዞሮ ዞሮ ካሉት ውስጥ ማለት ነው ካሉት ውስጥ 51% የግድ ማግኘት አለ ብዙ ጊዜ ትረሱታላችሁ አይደል ይሄ ህግ ለመሆን አለመሆን እና ጭንቅላታችንንም ያሰንፈዋል ይሄ ያለው ስርዓት በጣም የሰነፈ ስርዓት ስለሆነ የኛንም ጭንቅላት ያሰንፈዋል ሶ ለህግ ሪኳየርመንት በጣም ኢምፖርታንት ናቸው እነዚህ ፎርማል ሪኳየርመንትስ ማለት ነው ከዛ እነዚህ ጀነራሊቲ ምናምን ያለው ተብሎ ኢንትሮዳክሽን ቱ ሎው አሁን ሪቫይዝ ስታረጋቸው አላችሁ በጣም ኢምፖርታንት ናቸው እነዚህ ሎን ፉለር የሚያስቀምጣቸው ናቸው በብዛት ይሄ ናቹራል ሎ ሪቫይቫል ላይ የሚነሳው ሎ ፉለር ማለት ነው እና እነሱ የሚያነሷቸው ናቸው በብዛት ኢንትሮዳክሽን ላይ ኢንትሮዳክሽን ቱ ሎ ላይ ያሉት ኦኬ ነን ሪትሮአክቲቪቲ የመሳሰሉት ማለት እነዚህ በጣም ኢምፖርታንት ፎርማል ሪኳየርመንትስ ናቸው ሲግኔቸር የኤግዜኪቲቭ ወይም ደግሞ የሄድ ኦፍ ስቴት ና ኢምፖርታንት ነው እና 75% መሆን አለበት አሁን ፕሬዝዳንቱ አልፈርምም ቢል
ማኑ ፕሬዝዳንቷል ፈርሚን ቢል በዩናይትድ ስቴትስ በሁለቱ ምክር ቤቶች 75% ቮት ነው የሚያልፈው ኦኬ ህግ ሆኖ የሚያልፈው በ51% በአንዱ ምክር ቤት 51% ብቻ ማለፍ የነበረበት ህግ አሁን እሱ አልፈርምም ስላለ የግድ ኦባማ እንደዚህ አድርጎ ነበር ተዚላችሁ እንደሆነ የግድ ሁለቱም ምክር ቤት አንድ ላይ ተሰብስበው ፕሬዝዳንቱን ለማለፍ ማለት ነው 75% ቮት ማድረግ አለባቸው ያን ጊዜ ብቻ ነው ትልቁ ሶ ቼክ ኤንድ ባላንስ እንዲኖር ማለት ነው የኛ ፕሬዝዳንት አልፈርምም ቢሉ አንዱ ለቀን አይተው በልቶ ምናምን ብሎ ይፈጎ ነው ይወጣል ምንም ለውጥ የለውም ለውጥ የለውም ብላ መፈረም የግዴታው የኛ ፕሬዝዳንት አስገራሚ ነው አይደለም ኮንስቲቱሽናሊ ወንደር አታረጉም ለምሳሌ ፓርላማውን ማፍረስና አዲስ ምርጫ መጥራት ይችላል ፕሬዝዳንቱ አስቡት የኛ ፕሬዝዳንት በተለይ እንትን ቮት ኦፍ ኮንፊደንስ ያጣ ማለት ነው ያለው ፓርቲ እና በዛን ጊዜ የስልጣን ክፍተት ይፈጠራል ኢትዮጵያ ውስጥ ፓርላመንታሪያን ስለሆነ የግድ ፓርቲ ላይ የተመረኮዘ ነው አሁን ፓርቲው ሹው ካለ ቮት ካጣ ማለት ነው ፓርላማው ከፈረሰ መንግስት ፈረሰ ማለት ነው ምን እንሆናለን ያን ጊዜ ፕሬዝዳንቷ በጣም ቁልፍ ትሆናለች ፕሬዝዳንቱ ነው የሚገባው ለዚህ ብለው 6 አመት ይሆነው እኩል 5 አመት ቢሆን ኖሮ መንግስት ይፈርስ እሱም ይሄዳል ማንንም የለም ባዶ ቤት ኦኬ ለዚህ የሆነ መረካከብ እንዲኖር 6 አመት ይሆናል እሱም እዛ ላይ ነውና ፓርላማ ሲፈርስ እሱ ነው ተቴክሪ የሚያደርገው እና ያው አሁን እየጸለየ ሊሆን ይችላል ፓርላማው በፈረሰልኝ ነው ሶ ዞሮ ዞሮ እነዚህ ሪኳየርመንትስ ለማለት ነው ፎርማሊዝም ወይ ፎርማል ሪኳየርመንትስ እና ምናምን የሚባሉት እነዚህ ናቸው አድሚኒስትሬቲቭ ሎም ላይ እንግዲህ ያው ሁሉንም ብንነካካው ይጠቅማቸዋል እንጂ ምንም አይጎዳቸው እነዚህ የዴሊጌሽን የዴሊጌትድ ፓወርስ ምናምን አሉልም እነዚህ በሙሉ ሪኳየርመንትስ ይኖራቸዋል ዴሊጌሽኑን የትምህርት ሚኒስቴር ፓርላማው ለምሳሌ የትምህርት ሚኒስቴርን ሲያቋቁሙ የትምህርት ሚኒስቴር እንደዚህ በዝርዝር ጉዳይ የትምህርት ጉዳዮች ላይ ህግ ያወጣል ብሎ ስልጣን ሲሰጠው ኮንዲሽንስ መኖር አለባቸው ሪኳየርመንትስ መኖር አለባቸው አሁን አለን ሳይድማንና ሮበርት ሳይድማን ሌጅስሌቲቭ ድራፍቲንግ ፎር ዲቨሎፕመንት የሚል መጽሐፍ አላቸው ድራፍቲንግ ሳስተመር ነው እሱን ነው የምጠቀመው የታዳጊ ሀገሮች አሁን በአሁኑ ሰዓት ትልቁ ችግር አለነው የድራፍቲንግ ችግር እና የድራፍቲንግ ችግራቸው በብዛት የሚመነጨው ይሄ ጥቅልል ዴሊጌሽን ስለሚሰጡ ነው ጥቅልል አሁን የሙስናም አንደኛው ምንጭ ጥቅልል ዴሊጌሽን እንዳለ ለሚኒስቴር መስሪያ ቤቱ የምታስረክበው ስልጣን ማለት እና የህግ ውቀትና የእንትን ብልሃት ስለሌለ ሪኳየርመንትስ አናስቀምጥም ሚኒስቴር መስሪያ ቤቱ በምን መልኩ ነው ህግ የሚያወጣው ምን አይነት ህጎች ነው ማውጣት ያለበት እና እነዚህ ነገሮች በሙሉ ዝርዝረን አናስቀምጥም እንደ ሪኳየርመንት ማለት ዞ እነዚህ ችግሮች ታያለህ ዞሮ ዞሮ ግን ሪኳየርመንትስ ናቸው ወይም ደግሞ በሃርት ቋንቋ ፎርማል ትሩስ ናቸው ስለዚህ ህግ እነዚህን እስካሟላ ድረስ ዘ ኮንቴንት ዳዝ ኖት ማተር ኦኬ ዘ ኮንቴንት ዳዝ ኖት ማተር አውቶሪቲ ፋክቹዋል ነው ህግ ማለት ሎው ኢዝ አ ሶሻል ፋክት ፎር ፖዚቲቪስትስ አይደለም ስለዚህ ህግ ወይም ደግሞ ሌጋል አውቶሪቲ ኢዝ አ ፋክት አሁንም ራሱ ማለት ነው ዶሚናንት የሆነው አውቶሪቲ ላይ ማለት ነው ዶሚናንት የሆነው ፍልስፍና ፖዚቲቪዝም ነው የሃርት ሰክሰሰር አለ ኦክስፎርድ ጆሴፍ ራዝ ይባላል እሱ ቤሲካሊ አሁን እሱ ብቻ ነው የሚጠቀሰው አውቶሪቲ ላይ ማለት ነው ስለዚህ አውቶሪቲ ይዛ የምትገኘው ነገር ነው ስለ በእንትን ተረት ተረት አይደለም የኛ ነው ስልጣን ማለት ነው ይዞ መገኘት ነው ይዘው ስትገኝ ብቻ ነው እና የተያዘ አውቶሪቲም ነው ደግሞ ሩል የሚያደርገው ሶ ዘ ሬስት ኢዝ ቲዮሬቲካል ነው ዝም ብሎ ወሬ ሶ ለምሳሌ ዲሞክራቲክ ቲዮሪ የፖፑላር ሶቨርኒቲ ላይ ይፈላሰፋል ፖፑላር ሶቨርኒቲ ተረት ተረት ነው ግን በተግባር የሚገለጽበት ጊዜ አለ ፖፑላር ሶቨርኒቲ መቼ ነው ኢሌክሽን ላይ ነው ዲዩሪንግ ኢሌክሽንስ popular sovereignty actualize ይደረጋል actualize ግን between elections popular sovereignty dormant so አሁን ጊዜ የመጣው ምንድነው popular sovereignty ማነቃቂያ ይሄ protest movements
ምናምን የመሳሰሉት popular sovereignty between elections dormant ሆኖ እንዳይቀር active ለማድረግ activate ለማድረግ የሚደረግ ሙከራ ኦኬ ዞ እነዚህ issues በሙሉ ይነሳሉ በእንትን ውስጥና ዞሮ ዞሮ actually sultan yallo akal ነው የሚገዛው ሌላ theoretical justification ምናምን አያስፈልገው ሶ natural law ጋር ስትሄዱ ግን moral authority ያስፈልጋቸዋል ወልጊዜም በህግ ውስጥ ሳይሆን validity የሚፈልገው moral authority የግድ ያስፈልጋል ስለዚህ በንጉሱ ጊዜ ስዩመ እግዚአብሔር የሚለው ነው moral authority የሚሰጠው ስዩመ እግዚአብሔር የሚለው እሺ እና ከእንጨት መርጦ ለታቦት ከሰው መርጦ አዎ ለሽመት ይላቸዋል አንድ በእነዚህ ቁልፍ ነገሮች ናቸው moral authority ለማምጣት moral authority የግድ እንትኑም ሊንኩም በጣም ከባድ ነው ስለዚህ እግዚአብሔር የሾመውን እግዚአብሔር ያመጣውን ማን ይመልሰዋል ለሚለው የኛ ሀገር ሰው አይደለም አሁንም ድረስ እንደዛ ነው እሱ አውቶሪቲ እንዳለው አያስብም እግዚአብሔር ያመጣውን ምን ታረጋዋል እንዴ ምናን ብለን ነው የምናልፈው ሁሉ ነገር ማለት ነው ኦኬ የሰው ልጅ ጨረቃ ላይ ይወጣ ምናምን ይገለባበታል እኛ ለሁሉ ነገር እግዚአብሔር ያመጣው ምናምን እዚ ሶ እነዚህ ሞራል አውቶሪቲ ነው ሌላው አሁን ምርጫ ተመርጫለሁ አሁን ግዜ ያለው ደግሞ ሞራል አውቶሪቲ ህዝብ መርጦኛል ህዝብ ደግፎ እና ለምሳሌ ትራምፕ ህዝብ ነው የመረጠው ግን አክቹአሊ ፖፑላር ቮቱ የማን ነው የሲቲዩዋ ነው አይደል እንደውም ካለፈው የበለጠ በጣም አስገራሚ ነው በጉሽና በቡሽና በጎር ግዜ የነበረው ፖፑላር ቮት ሊይረት ማለት ቡሽ አሸነፈ ጎር ተሸነፈ ግን ፖፑላር ቮቱ የጎር ነበር እንዳለ እና 500 ምናምን 1000 ነው እንደዚህ ነገር ነው በመሰለ አሁን በሚሊዮኖች ነው የሚበልጠው የምትበልጠው ሲቲዋ ፖፑላር ቮት የህዝብ ድምጽ ቢቆጠር ማለት አስቂ ነው ያ ሶ አፍሪካም ያለው ምርጫ ያው ታውቃላችሁ ቤዚካሊ አለ እና ህዝብ እንዴት ነው የሚመርጠው ምናምን በጣም አስገራሚ አሁን ለምሳሌ ስብሰባ አውጥተ ጠርተ የኢትዮጵያን ህዝብ በየቀበሌው ምናምን መርጦኛል ማለት ይችላል ምክንያቱም የኢትዮጵያ ህዝብ ምንም አይናገርማ ያልከውን ጠረጴዛ ላይ ወጥተ አውቶሪቲ የኔ ስልጣን ይጃለው ቤተ መንግስትና ሬዲዮ ጣቢያ ብቻ የሚያዘው ስልጣን ይጃለው ካልከው እሺ ነው ማለት ሶ ኤቭሪዊን እንትና ማኖ ለዚህ ፐርሰናል ሳይኮሎጂ ላይ የሚያተኩሩ ሰዎች አሰርቲቭ መሆን አለበት የሚሏችሁ ለዚህ ነው አሰርቲቭ ነው ድንገት ነው ወጣችሁ አውቶሪቲ ማሳየት አለባችሁ አውቶሪቲ ስታሳዩ ሰው ሪሊ ወለት አውቶሪቲ አለ ብሎ ያምናል እና ምናቃቸው የሰፈር ልጆች በጣም ድርዮች ማለት ነው ጠንቋይ ሆነው አባ ምናምን እየተባሉ ተከብሮ ምናምን ከህዝብ ብር ሲበሉ ምናምን እናቃለ አውቶሪቲ ባሳይ ነው ከህዝቡ ይችላል ብለ ከመጣ ይቀበላል እንደ ስራ ማራጭ ያዙ ተይት እንቆላው ሶ ስለዚህ ቤሲካሊ የጊዞ መገኘት ነው የሚለው እንትን ማለት ነው ቤሲካሊ እሱ ነው ሌላኛው ሳይድ ምንድነው አውቶሪቲ ላይ ኮንፍሮንት ስታረጉ ማለት ነው ዩዥዋሊ አ የናቹራል ሎ ነው የፖዚቲቪዝም ኮንፍሊክት ነው አ ተማሪ ነኝ አ መብቴ ነው ወይ ነው መምህር ነኝ እና መብቴ ነው እንዴት መታወቂያ ያሳያለሁ እንዴት ትፈተሻለሁ ትላለህ እሺ አሁን አይዲያሊ ያስቀምጥክ ነው መምህር ዘ አይዲያሊ እንዴት ነው ትሪት መደረግ ያለበት ስቱደንት አይዲያሊ እንዴት ነው ትሪት መደረግ ያለበት የሚል የሆነ አይዲያ ያስቀምጣችኋል በዛ አይዲያ መሰረት ነው ትሪት መደረግ ያለብኝ ይያልክ ነው የናቹራል ሎ ፍልስፍና የተፈላሰፈ ነው ሶ ዘበኛው ግን ፖዝ አክቹዋል የሆነ አውቶሪቲ እሱ ጋር እንዳለች ያቃል መግባት መውጣት የሚፈቅድልህ እሱ ብቻ እንደሆነ ጥሰውን ትብትል ወይ ቫዮለንት ብትሆን አንተው እንደምትጎዳ ምክንያቱም የሱ ቃል ኦቨር ዩር ቃል ነው አይደለም ማነው በላይነት ያለ የሱ ቃል እሺ ፖሊስም ላይ እንደዛ ነው የኛ የታዳጊ እንትኖች ላይ የሚባልደው ምክንያት እሱ ነው
የሱ ቃል የተለየ እንትን ሲቲዝን ክብር የለውም የሱ ቃል ግን ክብር አለ ስለዚህ እንደ ፖዚቲቪስት አንተም ከናቹራል ነው ፍልስፍና ይልቅ አንተም ልክ እንደሱ ፖዚቲቪስት መሆን አክቹዋል አውቶሪቲ ያለው እሱ እጅ እንደሆነ እንድታቅ እና ስለዚህ ፎግረ መግባት ነው ያለማ ይሲ አላማህ ምንድነው መግባት እስከሆነ ድረስ ፎግረ ምን ብለህ ሸውደ መግባት አለ that's it so basically ይሄ የተወሰነ ሪያሊዝም አለው ፖዚቲቪዝም ውስጥ የተወሰነ ሪያሊዝም አለው የሚባለው ለዚህ ነው የተወሰነ እውነታውን መቀበል ማለት ያለውን እውነታ ፋክቱን መቀበልና በዛ ውስጥ እንዴት አንተ የምትፈልገው ነገር እንደምታገኝ ማሰብና መስራት ነው ስለዚህ አሁን ሌጋል ኤጁኬሽናቸውን ይዩት ዩናይትድ ስቴትስ ምናምን ሀቅ የት ነች ምናምን የሚባል ፍልስፍና የኛ አይነት ተረት ተረት የሪሊጅን የምናምን ቅብር ጥስር የለም ሀቅ የፈለገ ይሁን ኦኬ ስለዚህ ሲያገኛችሁ አድርገሃል አላደረገህም አላደረግከውም አይደለም የሚጠይቃችሁ ሎየር አሜሪካ ሀገር ዳስ ኖት ሂስ ጆብ አያገባኝም ነው የሚላችሁ አያገባኝም እኔ እውነት አድርገሃል አላደረግከውም ቴል ሚ ዘ ፋክት ነው የሚላችሁ በቃ እና እንዲህ እንዲህ ምን እንደሆነ ነው እንደዚህ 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 በቃ ዳስ ኢት ሶ ወይም ደግሞ ስቴቱ ነው ፕሩቭ ማድረግ ያለበት አይደለም እናንተ ወንጀለኛ መሆናችሁን አለመለወጥ ስለዚህ እሱን ብቻ ነው የሱን የስቴቱን ክስ ብቻ ነው የሚጠብቀው ሎየሩ ሰውየውን ዲፌንድ ለማድረግ ሰውየውንም ይሄን ላያናግረው ይችላል ዲፌንዳንቱን ላያናግረው ይችላል የስቴቱን ክስ አይቶ ከዛ በኋላ የቱ ጋር እንደሚከራከርና ሰውየውን ነፃ እንደሚያወጣው ያያል ዳስ ኢት ያቺን ብቻ ነው የሚፈልገው ከዲፌንዳንቱ እንጂ ማልልኝ አርገዋል አላረከውም doesn't matter ለዚህ there is a something የሆነ real የሆነ ነገርን actually መቀበል አለ እና ጁሪውን ማሳመን emotional ያውን የዩኤስ ሎየር አክተር ነው እና legal education በዩኤስም አክቲንግም አለ ስለዚህ አሁን እዚህ ማትማሩት ማለት ነው እና ዘንድሮ የሆነች ፕሮጀክት ጀምራለሁ ያለው የሌጋል ስኪል ፕሮጀክት እንደ ክለብ አርገ ማለት ነው እና እንደ ጁኒየሮቻችሁን አሁን አስጀምራለሁ ብያለሁ እዚህ ማትማሩ አድቮኬሲ መናገር አይችልም ሰው አ መናገርና ማሳመን እና ሲሪየስ መሆን የለበት ሰዓት ላይ ሲሪየስ መሆን የቱ ጋር ደግሞ ጆክ ክራክ ማድረግ እንዳለብህ እንደዚህ ማወቅ ጽሁፍም እንደዚህ አጻጻ ኦኬ ስታይል ወርድ አጠቃቀም እናም እነዚህ ነገሮች የህግ ባለሙያ የሚኖረው ብቃት ብዙ ጊዜ እኛ እናስተም አኮርሶቹ ቢኖሩም ያው በአሳይመንት ምናምን አይደለም ተዘሏቸው እና ሲሪየስሊ ፕራክቲስ አናደርጋቸውም እነዚህ ነገሮች ለሙት ኮርት የሚወዳደሩ ጮች ብቻ ናቸው ትንሽ እንትን የሚሉት በሆነ ጊዜ የተገናኙ የሚሞካክሩት እና እነሱም ያው ብዙ ጊዜ ያው ብዙ የትም አይደርስም አይደለ ቢኮዝ የሌጋል ኤጁኬሽኑ ተቀላላ ባህሪ ያንን ወክላችሁ ስለምትሄዱ እና ይሄ ሰምሃው ከዚህ ከሪያሊስት ፖዚቲቪስት ፐርስፔክቲቭ የሚመጣና ለማሸነፍ ይሄ ዳኛ ይሄ እንትን ማን ነው የሚለው ኢምፖርታንት ነው በዛ ሴንስ ነው እነሱ ሲከራከሩና የህግ አንቀጽ ብቻውን ነው ኢት ዳዝንት ማተር እነቱም ነው ደግሞ እኛ ሀገርን ብትሄዱ የህግ አንቀጽማ እስር ቤት እስረኛ እኮ ይበልጣቸዋል አሁን ክሪሚናል ፕሮሲጀር እና ክሪሚናል ነው በጣም ጠጥቶታል አናግሩ እስቲ አንዳንድ አላ ቤትኛው በኩል እንደምትሄዱ ቤትኛው እንደምትሉ ሁሉንም ያቃል አላ እኛም እዚህ የምናስጠናው ምን ይሆናል ትርጉሙ እንዲሆናል የሚል አይረባ ገና ወጣችሁ ነው አሁን ስለ ሪል ሌጋል ኤጁኬሽን ምትማሩ በዳኛ ስር ሆናችሁ ፕራክቲስ ታደርጉ ማለት ነውና እትሳል ሶ ይሄ ሁሉ ሪፍሌክት ያደርጋል እዚህ የፖዚቲቪዝምና የእንትን ጥጦት ነው እኛ ጋር በጣም አይዲያሊስት ነውና ናቹራል ሎ ፐርስፔክቲቭ በጣም ይጎላ ነው እና እስረኞቹ ፖለቲከኞቹ ነው ያጫው ምን ለሚሉት የህሊና እስረኛ ነው የሚሉት የህሊና እስረኛ ነው ምናምን እና እነዚህ ቀላል እንትን ጆክ ነገርም ነው ግን አባባሏ በጣም ከባድ ነች ሌጋል ፊሎሶፊ እንትን ለሚያክሰው ምን ለማለት መሰላችሁ ይሄ ህግ አይደለም እኔ የተከሰስኩበትና ታሰርኩበት
እኔን ደሞ ከሶ ያሳሰረኝ አቃቤ እኔን ደሞ የፈረደብኝ ፍርድ ቤት በተከላላ illegitimate ናቸው moral ground ይላቸው ህግ አይደለም ይሄ ፍትሃዊ ስላልሆነ መብትማ ያከብር ስላልሆነ ህግ አይደለም በተከላላና በአስተሳሰቤ ምክንያት በህሊናዬ ምክንያት ነው ለሄ wrong ነው ስላልኩኝ ነው የታሰርኩት ነው ያላል ዞ ይሄ ማለት ነው አስቡት እንግዲህ እነ እስክንድር ነጋ ምናምን እንደ ማርቲን ሉተር ኪንግ አክት ያረጉ ነው እንደ ጋንዲ አክት ያረጉ ነው ማለት ነው እዚ የሊያ ስረኛ ከባድ ክሌም ነው ኤኒዌይ በሚኒሊክ ጋዜጣ ታስሮ ማለት ነው አስቡ ሶ ኤኒዌይ ዞሮ ዞሮ እንትኑ ምንድን ነው የሚያሳያችሁ ያለውን እንትን ህግና እንትን በተከላላ ኢንስቲትዩሽን የሆነ ሃየር ሞራል ስታንዳርድ ስካላማላ ድረስ ህግ አይደለም ነው natural law ብሎ የሚለው ይሲ ፖዚቲቪዝም ግን however harsh you ለምን የናዚ ስርዓት አይሆንም ፎርማል ሪኳየርመንት የናዚ ሌጋል ሲስተም ፎርማል ሪኳየርመንት አለው ህግ ህግ የሚሆንበት ያንን እስካማላ ድረስ ህግ ነው ሲምፕል ስለዚህ የናዚ ወንጀለኛም በናዚ ህግ ነው መዳኘት ያለበት ሲምፕል እዚህ ኮንቴንቱ ምንድነው ፍታይ ነው አይደለም ማምን አይ ዶዝንት ማተር ዶዝንት ማተር ያ ማለት እነሱ ፌቨር ያደርጋሉ ማለት አይደለም ባድ ነገር ሰው ላይ ሲደርስ ነው ባይሆን ይመረጣል ግን የህግ ኢንዲፔንደንስ ግን መሸርሸር የለበትም ነው ሌጋል ፕሮ ለዚህ ነው እንግዲህ ኒውሮንበርግ ትራያል ምናምን ፊሎሶፊካሊ በጣም ኢንተረስቲንግ የሚሆኑት ለምን ዓለም አቀፍ ህግ ባልነበረበት ሰዓት ይሄ ፖዚቲቭ ኢንተርናሽናል ሎ ማለት ነው በተከላላ ባልነበረበት ኢቭን ካስተመሪ ፕራክቲስ ሁሉ ባልነበረበት ትሪቲ ባልነበረበት ሰዓት የናዚ ወንጀል በምን ይደረግ? There is no positive law. Positive law ማለት እንግዲህ ፖዚት ከሚለው ቃል ነው የመጣው። ፖዚት ማለት ማስቀመጥ ማለት መደንገግ ማለት ነው። ፖዚት ለሚለው ፖዚሽን የሚለውን አስቡ። አንድ ነገር የተቀመጠበት ቦታ ነው ፖዚት። ስለዚህ ፖዚት ማለት ማስቀመጥ መደንገግ ነው። በሰው የተደነገገ ህግ ማለት ነው ፖዚቲቭ ሎ። ስለዚህ የለም ያለው የናዚ ህግ ብቻ ነው። ስለዚህ በምን ይዳኙ ነው? ኤዥያም ላይ እንደዚህ ነው። ኦፍ ኮርስ ኤዥያ ከኑረምበርግ በኋላ ስለሆነ የቶኪዮ ትራያል የተካሄደው የኑረምበርጉን እንደ እንደ ፕሬሲደንት ወስደው እንትም ብለውታል ተጠቅመውበታል። ኦኬ ናው የኑረምበርጉ ግን በጣም ግራን የሚገባት በምን ህግ የሚለው ስለዚህ ዝም ብሎ ተራ ሂማን ሰባዊነት ናምን በደሚል ነው መጨረሻ ላይ የተከደው ሰባዊነት አይሰማችሁም ወይ እንደዚህ ተራው የሚል ተራ የሆነ ክንት ነውና ይሄ ምንድነው የናቹራል ሎ ተመልሶ እንደገና መምጣትን ያሳያችኋል በዚህ ፐርስፔክቲቭ ሶ ስለዚህ በማንኛውም መልኩ ኤክስትራ ሌጋል የሆነ ማንኛውም ሪኳየርመንት የሚጠቀም ናቹራል ሎ ታውቁ ነገር ግን ሰብስታንቲቭ የሆነ መለኪያ ማይጠቀም ኮንቴንት ቤዝድ የሆነ መለኪያ ማይጠቀም ሞራሊቲ ማይጠቀም በፖዚቲቪዝም ሎ ኤንድ ሞራልስ አር ሴፐሬት ዩ ኖ ዴር ኢዝ ኖ ኔሰሰሪ ሪሌሽንሺፕ ቢትዊን ሎ ኤንድ ሞራልስ ብሎ ነው የሚለው ዴር ኢዝ ኖ ኔሰሰሪ ሎጂካሊ ኖ ሎጂካሊ ኔሰሰሪ ሪሌሽንሺፕ የለም necessary and contingent relationship ታቃላችሁ አይደለም ሎጂክ ሎጂክ አትፈተኑ ማለት ሎጂክ ግን የሎየር ሁለተኛው መሳሪያ ነው ከቋንቋ ቀጥሎ necessary relationship ማለት የፀሐይ ብርሃን ለክ እንደና plants ያላችሁ አይነት relationship ለplants ለመኖር necessarily necessary የምትሉት የእንግሊዝኛ ቃል ተራቃል እንዳትሷ እንዳትመስላችሁ necessary የሚለው necessary እና contingent የሚለው logical term ለዚህ ነው ለየት ያለ definition ያለው ስለዚህ necessary relationship ነው ያላቸው የግድ የሆነ relationship የግድ ፀሐይ ማግኘት አለባቸው okay contingent ግን ቢኖርም ባይኖርም ግድ የለም አይነት የሚባል relationship ነው እና ለምሳሌ ፍግ ለፕላንት ሲግኖር አለ ፕሮባብሊ ካፈር ውስጥም ማዕድን ምናምን ስለሚያገኙ ተክሎች ይሄን ያህል በጣም ትናል ኦኬ
እና ብዙ ተክሎች እንደውም ውሃ ራሱ ኮንቲንጀንት ነው ውሃ በጣም ውሃ የማይጠግቡ ተክሎች አሉ ሰብሎችም አሉ አሁን ለምሳሌ ጤፍ እና ሩዝ ሩዝ ማለት በጠቅላላ ጭቃ ላይ የምትዘሩት በቃ ሶ ብዙዎቹ ግን ውሃ ይሄን ያህል አያስፈልጋል ሶ እንደዚህ አይነት ሪሌሽንሺፕ ናቸው እንግዲህ እንትን የሚባለው ስለዚህ ለህግ መኖር ናቹራል ነው ሞራል necessarily የግድ ነው necessary መኖር አለበት የግድ መኖር አለበት ብሎ ነው የሚለው ለህግ መኖር እዚህ ህግ ህግ ለመሆኑ የግድ ሞራል ያስፈልጋል ያ without morality ህግ የለም ነው የዛ ምላሽ ፖዚቲቪዝም ደግሞ no necessary relationship የላቸው ኦኬ እና ወደ ሃርት ስትመጡ ወደ ኋላ ላይ ያሉት ፖዚቲቪስቶች ስትመጡ ኮንቲንጀንት ያረጋጉታል ኦኬ ሳምታይምስ እግረ መንገድ ሊገናኙ ይችላሉ ሪሌሽንሺፕ ሊኖር ይችላል ኦኬ ኦብቪየስሊ እንደምናውቀው ክሪሚናል ነው ለምሳሌ ላይ አስርቱ ትዛዛት አብዛኛዎቹ ክሪሚናል ነው ላይ አሉ ቤዚካሊ እንደዛ አይነት ማለት ነው ስለዚህ ግንኙነት ይኖራቸው ይሆናል ግን ይሄ የግድ አይደለም የግድ አይደለም ስለዚህ ያቺ ቅድም ያልኳችሁ ቻፕተርም እዚህ ላይ ነው የምትመጣው እንግዲህ ሞራል ሎው ኤንድ ሞራልስ የሚለው ማለት ነው እና ስለዚህ ኢንፎርስመንት ኦፍ ሞራሊቲ በተለይ ይሄ የሃርትና የዴቭሊን ዲቤት የሚባለው ነው እዛ ላይ ያለው ሎርድ ፓትሪክ ዴቭሊን የሚባለው የእንግሊዝ የሃውስ ኦፍ ሎርድስ አባል የነበረ ሰው ነው እና እሱ የጻፈው ጆርናል አርቲክል ላይ ሃርት የሰጠው ምላሽ አለ በዛ እንግዲህ ፌመስ የሆነ ክርክር ያደርጋሉ ጆርናሎቹ አርቲክሎች ይገኛሉ በቀላሉ ኦንላይን ከዛ ፉለርም ይገባበታል ሎን ፉለር በ1960ዎቹ ሶ ቤዚካሊ የወልፍንደን ሪፖርት ላይ የተመረኮዘ ነው እና የወልፍንደን ሪፖርት ይሄ ሆሞሶክሹዋሊቲ በጣም እንትን ላይ ይደርሳል እና እንግሊዝ ሀገር በ60ዎቹ ማለት ነው ስለዚህ ክሪሚናላይዝ ለማድረግ እና ለማድረግ የእንግሊዝ ፓርላማ ኮሚቴ አቋቁሞ ጥናት እንዲያደርግ ያዛል እና ለማነው ወልፍንደን የጥናቱን ውጤት ሪፖርት ለፓርላማው ያቀርባል በዛ ውጤት በሪፖርት ላይ ተመስርቶ ነው እንግዲህ ዴቭሊን የጻፈው ሶ ምንድነው እንግዲህ አሁን ሆሞሴክሹዋሊቲ በሉት ተቀላላ በሲካሊ ይሄን ጥያቄ የሚያስነሱ ማለት ነው ሞራል ክራይም እንላቸው ፕሮስቲቱሽን በሉት እኛ ሀገር አሁን ፖርኖግራፊ ራሱ ኢንዲሰንሲ ባጠቃላይ ምናምን ኢሞራሊቲ ምናምን የሚባሉ ነገሮች በተቀላላ ክሪሚናላይዝ ተደርገው ይቀጣሉ ሶ እነዚህ ነው በምን መብት ነው ሶሳይቲ ይሄንን የሚቀጣው የሚል ጥያቄ ነው you know because morality private ነው እና private privately conduct የምናደርገው በprivacy right የተካተተ መብታችን ነው እና morality criminalize የማድረግ እንትን የማድረግ እንትን መብት አለን ወይ የሚል ሶ አንደኛው እንግዲህ public sphere ላይ መብት አለው majority የያዘው መንግስት የማጆሪቲው ነው እና ከዚህ ፍትም እናወራለን ነበርም ክራይም ራሱ ማለት ፖለቲካል ነው ክሪሚናል ነው ፖለቲካል ማጆሪቲ ጉዳይ ነው እና ማጆሪቲ ባይኖራችሁ ክሪሚናሎቹ ማጆሪቲ ቢኖራቸው ያው ሶሪያ ምናምን ነው የሚፈጠረው አይደለ ሶ ቤዚካሊ የማጆሪቲ ጉዳይ ነው እና ማጆሪቲ ያለን እኛ ጫዋ ምን ባለው ማለት ነው ጫዋነን ምን ነው ሰዎች ስልጣን ሌጂቲሜት ሊስካያዝን ድረስ የኛን የሚወክል መንግስት ክሪሚናላይዝ ማድረግ አለበት ኢሞራሊቲ ነው ብሎ የሚለው አንደኛው ነገር ግን ጭራሽ ህግና ፖዚቲቪስቶች ምንድነው የሚሉት ህግና ሞራሊቲ ምንም አይነት ነሰሰሪ ሪሌሽንሺፕ የላቸውም ይላልን ጭራሽ ህግ ሞራሊቲን ኢንፎርስ ማድረጊያ የማጆሪቲውን ጫዋ የሚባል ሞራሊቲ ኢንፎርስ ማድረጊያ ከሆነ አስቸጋሪ ነው የሚል ብዙዎቹ ዲስክሪሚኔሽኖችም ምናምኖችም በዚህ ነው የሚመጡት እንግዲህ you know so basically ክርክሩ እዚህ ላይ እና ሌላኛው ደግሞ individual rights የሚለው እዚህ ላይ ይገባል ሁለቱም ላይ ይገባል individual rights አንደኛው privacy rights የሚለው ማለት ነው private environment ውስጥ ሰው የፈለገውን አይነት act ማድረግ ይችላል
እና ይሄ የህዝብ ጉዳይ አይደለም ስለዚህ የህግም ጉዳይ አይደለም የሚለው እና public sphere ላይ ሲመጣ ብቻ ነው እኛ መከላከል ያለብን እና መቆጣጠር ያለብን የሚል በዚህም ውስጥ እንግዲህ የhuman rights ውስጥ የሚነሳው ይሄ የማስተንቀቂያ public sphere ላይ ስትወጡ ማስተንቀቂያ አሁን አርት ጽሁፍ expression ምናምን ማለት ነው ኢሞራል ነገር ካለው ማስተንቀቂያ ያርጋችሁበት ካመጣችሁ ለአዋቂ ሰው ምን ችግር አለው የሚል ደሞ ይመጣል ሌላ ተጨማሪ ይሄ ጽሁፍ ይሄ ቲያትር ይሄ ምናምን ለእንደዚህ ያለት እድሜ ሰው ነው የሚሆነው ምናምን ብላችሁ ካስተነቀቃችሁት ግን ስቲል ገለጥ አርጎ ገብቶ ወይኔ ብሎ ቢከሳችሁ አይ ይሄማ ማስተንቀቂያ ተሰጥቷል ስለዚህ መተው ነበረብህ ምናምን ብሎ ለማለት ማለት እንዲመች ማለት enforcement of morality ጉዳይ እነዚህን የሚጠቀልል ነው እና በዚህ ውስጥ መታከተቱ ትችላላችሁ ብዬ ነው ይገነሳው now the other issue that should be raised is አሁንም ቅድም እንዳልኩት professionalization ማለት ነው professionalization እንዴት ይታያል ለምሳሌ judges and lawyers and how they conduct themselves according to the natural law theory many muslim okay but basically they are considered as andaya hukum rasu malenu ye moral utet selawala ye higher moral pure moral yehone ye divine enten lemsale be haymanotawi yehono buzu gize yimetal natural law la na basically the natural law sidakkem በ18ኛው 19ኛው ክፍለ ዘመን የተዳከመበት ምክንያት ይሄ የሪሊጂየስ ሳይዱ ስለተመታ ነው። ይሄ ኢንላይትንመንት ቤሲካሊ አንታይ ሪሊጂን አንታይ ሱፐርስቲሽን በተቀላላ ነው ሌጅ ኦፍ ሪዝን ሃይማኖት ፉሊ ከሪዝን ሪዝን እና ሃይማኖት ፉሊ እንትን ማለት አይችልም ራስ በርሳቸው ኮንዳክት መደራረግ አይችልም እና ሳምዌር ሪዝን አቅቶ የግድ ፌዝ ይመጣል ፌዝ ይመጣል ስለዚህ እዛ ጋ ሪዝናውት ልታረጋችሁ ነው just the matter of faith እና ለዚህ ነው ዝም ዝም ማባባሉ አሪፍ የሚሆነው ሃይማኖት መብትን በተመለከተ ማለት ነው እና በዛ ምክንያት ያው religious የሆነው ሳይድ justify መደረግ ስለማይችል reasonable rational በሆነ መልኩ justify መደረግ ስለማይችል ጋድ ብትሉ what ምን ያወራ ነው እንደም ምናምን የሚሏችሁ ስለዚህ basically ባዶ ይሆናል ባዶ ይሆናል now that's why ingri natural law ማንደኛ የተዳከመበት part ነው ዞሮ ዞሮ ምንድነው ከዚህ ከንጹህ የሆነ ከእግዚአብሔር የመጣን በሉት ከሌላ ከhigher moral grounds የመጣ ከፍትህ ከምናምን ይሄ እነዚህ በታሪክ የሚጠቀሱ ንጹህ አይዲያሎች አሉ አይደል virtues ከዛ የመጣ ነው ብላችሁ ነው እንትና ህግ እንደዛ ከዛ የተወለደ ከዛ የመጣ ስለሆነ ይሄንን የሚያስፈጽም ሰውን በቃ የሆነ fountain of justice ማለት ይባላል ይላል ማለት ዳኛው ራሱ በቃ የዛ የእንትኑ ምንድነው የትልቁ ሃውልት የፍትህ ሃውልት አንድ ማንቆርቆሪያ አይነት ነገር ነው ዳኛው ራሱ ፍትህ የሚንቆረቆሩበት ህዝብ እንደዛ ነው በቃ basically እና የእንትኑም ማን ነው ተጠበቀውም ህግ ባለሙያውም ራሱን የሚያየው በቃ የ በጣም የሃይር ሞራል ግራውንድ ያለው ሰው አለ ከትክክለኛ ነገር ወገን ከህግ ሳይድ መሆን ከትክክለ ወገን መሆን አይነት አርጎ ከፍጹም ትክክለኛ ከሆነ ማለት ነው ነገር አርጎ ትክክለ የሚለውም አይገልጽ ማለት ቻሊ ትንሽኛ ቋንቋችን ይደክማል ፍልስፍናዊ በሆነ መልኩ righteousness ማለት ነው righteousness በዛ በኩል ነው ያለን አይነት አድርጎ ትክክለ የሚለው ትንሽ ስቲል ፎርማሊስት ነገር ነው ሩል ቤዝድ ነው ትክክልና ትክክል ያለው right and wrong ለምን ስለዚህ በዛ አይነት ነው የምናየው ራሳችንና ብዙ አሉላችሁ አሁን የሚመረኳችሁ ጥቅሶች ስለ ሎየር ምናምን እስቲዋቸው እንደዚህ አይነት ጥቅሶች ናቸው በብዛት እናንተን በቃ የሆነ ጽሁፍና ትክክለኛ አይነት እንደው የፍትህ እንትን ፋውንቴን እንደሆናችሁ የሚያሳይ ምናምን አይነት ሲሆን ተወዷታላችሁ ከሌሎች የበላይ ምናምን ያደርጋችኋል ሌሎችን ኮምፕማሳጃ ምናምን ተሆናላችሁ መጽሔቶች ምናምን ላይ በብዛት መጠቅሷቸው እነዚህ አይነት ጥቅሶችን ኦኬ እንጂ ፊት ለፊት እውነታውን የሚናገሩ ፖዚቲቪስት ጥቅሶችን አይደለም
No, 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 no. Attractive yahut ne zannediyor? Both basically. The yazan aynı değil. Positivist bana sensiz teru. Batam formalist silahına giri. Hıgga anda. Hıgg itta gabbara. Blown on bilo. Okay? And now, in a sense, authority factual no biyalo, you know, kwankwa as much as possible determined no. Determined no. Which means hegum determined no. Vague nagar illo. At least, ideally hono nagar milo ma natural lo claim in dem yadar ko. Yazi, betkikil reality in describe minadar kibet mangar. Blown on biyosta. Now, bazaalay, hegge kawullum balay, logical. Logical, you see, rational institutional. You see, agents of reason, natural lawyers. They are agents of reason. Judges, yes, are reason to take natural. Okay, that is, hug facts. Kakaravelet, yes, danya, hugun tatufal, logicun yakal, na factun tatakmo, ferdisat. Na kone ka samaya samayat kamalakot kalamalakotat namen yagenyo ka spirit namen yagenyo namen adela bizu gize traditional mintin aytachu ndone customary tradition slay nya amsale spiritual leaders nacho danyam mihonut bizu beresabochum ga blamen bitayo bebzat and lay no sultanu yallo danyinetna spiritual leadernet malalo so ye natural law myanen imeslal adela Zoro zoro, kaitin mantut, bazen mesela tam tutfarbut. Nasıl oluyor ne? Ante, hakkum kazayet olur dedi. Hakkuda mı fail bir adam? Ya, çıkarılı mı? Naturallo, moral naturallo, discoverable by reason. Skavon adres. Naturallo, yes how, libona ust skal adres. Hulla çenim libona ust alle. Bilmiyorum mu tam mı yamnut? Libalım gidi. Religious ne kadar alıyor? Okay. Naturallo hellina mi balo nager rasu lemsale hellina mi balo conscience malno conscience yollum saw ust yalle nager no sabawinet hullu hullachinum ust alle share minarego value no na ndet endezi yaderagachu bilo kono naziyoch lay yifarredno you see ehin ndi ayinet nager allen biological science ust betedu ndi ayinet nager yellen basically malet scientific bohone melku betayo ndi ayinet fitrat akala tinachu ust yellenem gin indeza bilenno minamu hullina minamu keza kef kale demo spirit mitayalle minamu odemil nilalo eh haymanotoch ga yatallanal unnimeles so indeza nilo na hegu baado bihonum kift bihonum indeterminate bihonum yehegu lakuna binorum natural justice boost selalle keza timolawalle no okay Now, positivity gas matugen strict no. Rationally designed to derogo hug facts imeta yeah. The judge is like a software program, computer program na. Already software mundino a provision tatatachwa, tachinachwa. Ahun civil code mnaun togtachwa, adalem? Criminal code togtachwa. Ahun fact no mtabukut. Factun si agorswachu ba and side judgment tetefallachu malum see rational system aynen so yehulatu utet aynen negerna lik yehora and aynet logical construct negerno danyawum sowum namna danya yanyaw asubut betam kesowum belay melekutayi negerno danyawun miyaregu natural ehenyaw sowum hono gin በጣም ራሽናል አርገው ነው የሚያስበው ራሽናል በህግ የሰለጠነ ሰው በጣም ራሽናል ነው ኦኬ የህጉን እንትን እንዳለ ያቃል ሎጂክ ያቃል እና ፋክቶቹን ተጠቅሞ ትክክለኛ ውሳኔ ብቻ ነው የሚሰጠው በህግ የተማረ ሰው ብሎ ነው የሚያስበው ፖዚቲቪዝም እሺ ዘለ ነው የሚያስበው ልክ ኮምፒውተር ለምሳሌ ይስተካ ሶፍትዌሩን ስትጠቀሙ በጭራሽ ይሳሳታል ብላችሁ ተፈቃላችሁ Nobody ever assumes that, adlem. Allah ba minum ta'amir ndeza enten lila achil. Lissasat achil min computer calculate mitaragutin nager, wrongly enten lila adlach. Bacharlach.
ምናልባት ያው ሱፐርስቲሽንና አላዋቂ አላዋቂነት ምናምን ሊኖር ይችላል እንጂ በጭራሽ እንትና አይደለም ሮንግ ሊሆን አይችልም ማሽን ልክ የዛን አይነት ነው እኛም አሲም እናደርገው ስለዚህ አሁን በሎየር ላይም ጥፋተኛ ናቸው ዳኞች ላይም ምናምን ትክክል አይደሉም ያን የሚለው ላይ ስንከራከር እንደዛ ነው እንዴ ዳኛ እኮ ነው አምስት አመት የሰለጠነ እንዴት እንደዚህ ያረጋል ብለህ ተጠብቃለህ እንዴ ምናምን ነው የምንለው አይደል ሶ በጭራሽ አይሳሳትም ይሄን ሮንግሊ ሊወስድ አይችልም ምናምን ብለን ነው የምንለው ሶ ሎጂካል የሆነ ሲስተም ራሱ ሌጅስሌሽኑ ራሱ ፕሮቪዥኖቹ ራሱ ሎጂካል አክቹአሊ ዘ ኔቸር ኦፍ ሩልስ ላይ ማለት ነው ይሄ ሌጋል ራይቲንግ ምናምን ኮርሶች ውስጥ ሁሉ ሎጂካል ኮንስትራክት ሎጂካል ኮንክሉዥንስ ከሆናቸው ሩልስ ባይ ዲፊኒሽን አላ አሰራሩም ይሄ የጋይስ ሲስተም ማለት ነው ይሄ ሮማን እንትን ጁሪስት ማለት ነው የሱ ሲስተም ይሄ ኢንስቲትዩት የሚባለው የተሰራበት ሲስተም አይነት ነው ዘ ሲቪል ኮድ አሁን ኮንስትራክት ብሬክዳውን ሲያደርገው እንዳለ ሲቪል ማተርስ ስንት ቦታ እንደሚከፍላቸው በፓርት ማለት ነው እና እነዛ ፓርቶች ደግሞ በውስጣቸው ያላቸው ክፍልፋይ ሎጂካል ክፍፍል ነው ሎጂካል ክላሲፊኬሽን የሚባለው ማለት ነው ስለዚህ የሎጂክ ውጤት ነው ለፖዚቲቪስቶች ናው አይ ቲንክ የነሱን ሁለቱን በዚህ መልኩ እንትን ብላና ወደ ሪያሊዝም ስንመጣ ሌላ ነው ዲባንኪንግ ነው በብዛት የሚጀምረው ዲባንኪንግ of course critical school አይደለም ሪያሊዝም ግን ኦልሞስት እንደዛ ነው የሚሰማው ናው ሁለቱም የሚሉት አይደለም ህግ ነው የሚለው ሪያሊዝም ውሸት ነው የሚለው ኦኬ እነዛም እንደሚሉት የሆነ የሰማያት መላእክት እንትን ሹክ ያሉት ይሄ ብርሃን የተገለጠለት አይነት ናቹራል ሎ የሚለው አይነት የፍትህ እንትን ፋውንቴን of justice እንደሚባለው ምናምን አይደለም ኦኬ ዶ ማሽን አይነት ሶፍትዌርም አይነት ሎጂካል ኮንስትራክትም ፍጥረትም አይደለም ሰው ፖዚቲቪስት እንደሚል ሰው ሰው እናቀዋል ለምን ይዋሻ ኦኬ ስለዚህ ሰው የብዙ ነገር ውጤት ነው ኦኬ ራሽናልም ነው ኦፍ ኮርስ ሁሌም ራሽናል እንደሚባለው ማለት አክቹአሊ እኔ የ2015 እንትን አለኝ መጽሐፍ አለኝ የሳይንስ ሪሰርች ውጤት ማለት ነው እና እንደሚያሳየው ማለት ነው ይሄ በፊትም ነገሩ ይባል ነበር ብዙ ጊዜ 65% of human beings almost all the time are not rational በአጠቃላይ በጣም አስቂኝ ነው እና human beings are rational ነው no ዝም ብሎ ለአባባል ነው የሚባለው ራሳችንን ለመካብ ነው የሚባለው እና የኢንላይትመንት ይሄ ኢንላይትመንት የቀሰቀሰው መንፈስ አላለም የሰው ልጅ ከእግዚአብሔር ቀጥሎ እንደውም አንዳንዱ እግዚአብሔር ነው ምናምን ኢንማቲማቲክስ ካንት ምንድነው ኢንማቲማቲክስ ማን ኢዝ ጋድ አላለም እንዴ እና በቃ እግዚአብሔር ነው የሰው ልጅ በቃ በጣም ላይ አድርገው ነው የሰቀሉት እና ራሽናል ምናምን የሚለው እና 65% all the time kono most of the time adil all the time not rational okay so erasu betam tilik implication allo le philosophy na postmodern line na nasawale so lela yetekaro demo betam hul gizem rational lihun yetema yefellege yetemare yetemaramere lemna tamtal okay በአሁን ጊዜ ማን ነው የምጠሩት? ስቲፈን ሃውኪንግ ነው የምጠሩት? ስቲፈን ሃውኪንግ ምንም ብዙም የሰራው ነገር የለም እኛ ስናቀው ማለት ነው። ግን አይ ዶንት ኖ ምን አይነት ዘመን ላይ እንደደረሰን እኔ እግዚአብሔር ሽባ ስለሆነ ነው መሰለኝ የሚደነቀው። ዞሮ ዞሮ ማት ኖቤልም ምናምን ማት ነገር የሰሩ ትልልቅ ሰዎች አሉ አይደል? በጣም አስቂኝ ህፃናት ናቸው። በሌላ ጊዜ ዞር ብላችሁ ስታዩት ማለት ጂኒየስ የምትሉት ማለት ጂኒየስ የምትሉት ሰው ያው እንደማንኛችን ማለት ነው ሲሊ አስቂኝ አቃጣይ የሆነ በቃ ጨምላቃ ምናምንም ሰው ነው you know it doesn't matter በቃ ሰው ነው ሰው ሰው ነው ስለዚህ basically ማለት የእንትናችን ውጤት ነው የማህበረሰባችን ውጤትም ነው የኢቮሉሽን የኔቸርም ውጤት እንደመሆናችን መጠን ማለት ነው ስለዚህ የሰው ልጅ የብዙ ነገር ስብስብ ነው ዳኛ ማለት ነው
ለምን 20 አመት አታሰለጥ ነው? ሰውነቱን በመርፌ ወክተ ለታላቀቀው አትል። ሰው እንደመሆኑ ኢሞሽናል ነው። ሳይኮሎጂው የብዙ ስብስብ ውጤት። ኦኬ ያሳደጉት ያስተማሩት ዘውት የምናን ማህበረሰብ የምኑ የትብርት ቤቱ የማት ነገር በየቀኑ የምናልፍበት ኤክስፒሪየንስ ውጤት ነው። ኦኬ ሰው እኮ ብዙ ስራ ቦታ ላይ ሰው ሲያመናጭቃችሁ ምናምን እኮ ሪሊ እናንተን አይቶ ምናምን ይመስልናል ብዙ ጊዜ። ብዙ ጊዜ እኮ ከቤት ወይም ከሆነ ቦታ የተበሳጨውን ብስጭት ነው እዛ መጥቶ እናንተ ላይ የሚወጣው። እኛ ግን ፐርሰናሊ ነው የሚመስለን። ይሲ እና ደስተኛም ሲሆን ማለት ነው ሌላ ቦና ቦና ቦታ ቦና በሚለው ህይወት ውስጥ የሆነ ያገኘው ደስታ ስላለ ነው እዚህ መጥቶ መስሪያ ቤት ላይ ያንጸባርቀዋል ያን ደስተኝነቱን ምናምን የማት ነገር ውጤት ነው። ስለዚህ ይሄንን ልትክዱ አትችሉም ነው። ሰው ባያዝድ ነው እንዴ ማርጎን እንጂ ባያዝድ ነው። ፕሬጁዲስ አለው በጣም ፕሬጁዲስ አለው በብሔር በጾታ በሃይማኖት በምናምን ፕሬጁዲስ አለው። ይሲ all of these factors እንትን real ናቸው ለምን እንክዳቸዋለን? realism እኮ በቃ ስምሙ እኮ የሚያሳየው እሱ ነው። ሐላል ፊት ለፊት ነው realism። ኦኬ realism አሁን የህግን ፍልስፍና ነው የምናወራው። realism በጣም ትልቅ school of thought ነውና ስነ ጽሁፍ አለላችሁ ዞላ ስብሃት እኛ አለን። ሐላል ነው አይደለም ስብሃት አሁን ስብሃትን ካላልበባችሁ ምንም የኮሌጅ ተማሪ አይደላችሁ ማለት እና ፈረንሳይም ዞላ እና ኤሚል ዞላ ምናምን አይነት ማለት ነው። ሪል ነው ሪል የሆነውን ቁጭ ነው የሚያደርገው። ኤዲት እንኳን አያደርጉም። ለሞራል ብለው ለምናምን ብለው ለሌላ ነገር ብለው ኤዲት አያደርጉም። ያለውን እውነታ እንደ እውነታ ስለሚቀበሉት ነው ቁጭ የሚያደርጉት። ባለጌም ስለሆኑ አይደለም ነው እውነታ ነው። ኢትስ ኤ ሂውማን ሲቹዌሽን ኢትስ ኤ ሂውማን ኮንዲሽን ዴርፎር ኢት ሃስ ቱ ቢ ሪፖርትድ ኢት ሃስ ቱ ቢ ሲን። ስዕልም ስትስሉ ፊልምም የሚሰሩ ሰዎች ሪያሊስት የሚባል ቅጽል ካላቸው ቤሲካሊ ያ ነው። ኤዲት አያደርጉም። የሆነ ዓላማ የላቸው። ይሄ ጽሁፍ ዓላማው ይሄ ነው፣ ይሄ መጽሐፍ ዓላማው ይሄ ነው የሚባል ኖ ያየሁትን ቁጭ አደርጋለሁ ብሎ ነው። ስለዚህ በህግም ውስጥ ማለት ነው በሌጋል ፕሮፌሽን እንዴት እንደሚሰራ እንዳለ ነው የሚያስቀምጠው ሪያሊዝም። ዝም ብሎ ደግሞ ከፍልስፍና የተነሳ እንዳይመስላችሁ ሪያሊዝም የተነሳ ሶሲዮሎጂ በ1960ዎቹ በጣም ፋሽነብል ነበረ። በማነው ከ1940ዎቹ ጀምሮ ማለት ነው። እና ሶሻል ሳይንስ ሪሰርች የሚባለው መጥቶ አስቡት እናንተ አሁን ማትማሩት እና እንደ ቀልድ የምታልፉት ማለት ነው በኋላ ሪሰርች ስሩ ውስጥ ይባሉ መከራ ነው። እና ሶሻል ሳይንስ ሪሰርች የዛን ጊዜ ገና አዲስ ነው መምጣቱ ነው። እና ጉድ ተብሎ በሚባልበት ዘመን ማለት ነው አሁን ኤቭሪባዲ ዘገን ነው ሶሻል ሳይንስ ሪሰርች ሜቶዶሎጂ የሚባለው አይደል? መጽሐፍ ታነባላችሁ እናንተ ትምራችኋል አይደለም ኮርስ ወስዳችኋል። አንዱ ቻፕተር አንዱ ፓርት ዶክትሪናል ሪሰርች ነው፣ አንደኛው ኢምፒሪካል ሪሰርች ነው አይደል? ኢምፒሪካል ሪሰርች የሚባለው ነው የሶሻል ሳይንስ ሪሰርች የምላችሁ። ሶ ሳይንቲፊክ ሜቶዶሎጂ ነውና የናቹራል ሳይንስ አይነቱ አይደለም። ምክንያቱም እንደ ናቹራል ሳይንስ ቴስት የሚደረግ ነገር የለንም እኛ። ይሄ ለሶሻል ሳይንስ ተብሎ ከዛ ከናቹራል ሳይንሱ ተቀንጭቦ ይወጣ ነው። ሶ ፋሽነብል ስለነበረ ሪያሊስቶቹ ዳታ ሰብስበዋል። የሚገርማችሁ በዩናይትድ ስቴትስ ማለት ነው በብዙ ስቴቶች በ30-40 ስቴቶች ጥናት አድርገዋል። በብዙ ፍርድ ቤቶች ጥናት አድርገዋል። በዳኞች ላይም ጥናት አድርገዋል። እና በተመሳሳይ ጉዳይ ላይ ለምሳሌ የተደረጉ ጥናቶች ተመሳሳይ ለሴ ለምሳሌ ከስተዲ የከስተዲ ባት ዲቮርስ ለምሳሌ በዚህ ላይ የተጠቀሟቸው ስታንዳርድ እና የወሰኗቸው ውሳኔዎች ዳኞች ሲታይ ከክልል ክልል የተለያየ ነው፣ ከዳኛ ዳኛ የተለያየ ነው። ኦኬ እና ሌጅስሌሽን ያላቸው ስቴቶች ራሱ ማለት ነው ሌጅስሌሽንም ኖሮ በጣም የተለያየ ነው ውሳኔ። ሶ ይሄን አይነት ነገር እኛ ሀገር ቢሞከር በጣም አስቂ ነው። ነው ያው ፋይል አታገኝም እኛ ሀገር ጉንፋን ነው የሚይዝ በአቧራ። ዞሮ ዞሮ በጣም የተለያየ ነው ኢቭን ሌጅስሌሽን ያለበት ማለት ነው። ሌላው ኢቭን ሱፕሪም ኮርቱ ማለት ነው በ10 አመት በ15 አመት ፕሬሲደንት የሚቀይርበት ነው። ህገ መንግስቱ እንደዚህ ነው የሚለው ብሎ ተርጉሞት ማለት ነው ከ10 አመት በኋላ ደግሞ አይ እንደዛ አልነበረም የሚለው እንደዚህ ነው የሚለው ብሎ ደግሞ ይቀይራል።
ህገ መንግስቱ ይሄን ምናየው ህገ መንግስት እንደዛ እንደዚህ ይቀያየራል አስቡት እና ኦልሞስት ኢሉዥን ነው የሚሆንባቸው ህግ ማለት ነው ኢሉዥን ነው የሚሆነው ስለዚህ እንደዛ መሆኑን አረጋግጧል ዳኞች የሚወስኑበት ምክንያት የተለያየ ነው ዞሮ ዞሮ ምንድነው የምታዩ ህግ ምንነቱ የምታቀው ዳኛ ሲል ነው ዳኛ ይሄ ነው ህጉ ሲል ነው ህግ ምን እንደሆነ የምታቀው እንጂ ህግ ፖዚቲቪዝም እንደሚለው ሌጅስሌት የተደረገው ወይም ደግሞ ፖዚቲቭ የተደረገውም አይደለም ፖዚቲቪዝም የሚለው ቃል ፖዚቲቭ ከሚለው እንደመጣ ነግራችኋል ፖዚቲቭ የተደነገገ በሆኑ ህግ አርገው because ተመሳሳይ ሌጅስሌሽን ላይ ተመሳሳይ አንቀጽ ላይ ተለያየ ዳኛ የተለያየ ውሳኔ ይወስናል የተለያየ አተረጓጎም ይጠቀማል ስለዚህ ያ ህግ እየገዛው አይደለም ያ ሌጅስሌሽን እየገዛው አይደለም ማለት ነው ኦኬ ናቹራል ነው የሚለው ተጭራሽ የባሰ ተረተረት ነው ኦኬ ስለዚህ ዳኞች በምንም ምክንያት ይሁን በሳይኮሎጂ በፖለቲካ በመናመን በፈለጉ ሞራሊቲ በመናመን በፈለገ አያገባቸውም ዳያሊስቶች በምንም ምክንያት ብቻ ዳኛው ሰርፕራይዝ ነው የሚያረጋቸው ህግ ዲተርማይንድ አይደለም ፖዚቲቪዝም እንደሚለው ዲተርማይንድ ወይም ደግሞ ሰርቴን አይደለም ሰርቴኒቲ የለውም ሰርቴኒቲ ወይም ዲተርሚኒዝም የሚለካው በምንድን ነው the outcome of the case can be known or cannot be known በሚል the outcome of a case in court ማለት ስለዚህ ዛሬ የሆነ ፍርድ ቤት የሄደ ጉዳይ እንደዛ ገጥመኛል እኔ ፐርሰናሊ ማለት ስማ የሆነ ጉዳይ ፍርድ ቤት ሄጄ ነበር በእናት እንዴት ነው ምን ይመስላል ህግ የህግ መምህር ነው ብለው ይጠይቁኛል እና ይሁን እህቴ እንደዚህ ሆና እንደዚህ አርጋ ምናምን ኦ ይቆጥ እሺ ከብዳል ምናምን ቆይ ህጉን አይቼ ልንገር ምናምንና እሺ ምናምን ሲለኝ ስልኬን ዝግት ወንድሜ እኔ ምን ቤትር ብዬ ማለት እንዴት ብዬ ነው የምነግረው ኦ ይሄማ ነፃ ነች ምናምን ብዬ በኋላ ግቡ ቢያረጉት አ ተበላህ ማለት ነው ይሄ ምን የህግ ባለሙያ ተብሎ ይሄን ብሎ የህግ ምሁር ምናምን ትላለህ አ አለቀልህ ዩዚ ሪያሊዝም በጣም ያስተምራል እና በዛኛውን በኩል ብላችሁ እንደዚሁ ተፈርዶባት ቁጭ ቢል ያኛው ሰውዬ ይስጣ ይስጥሉ ለዳኛው ምን ታቃላል እዚህ ትፈላሰፋል አዎ እንዲህ ካደረገች ነፃ ትሆናለች እንዲህ ካደረገ ያኛው ለዳኛው ያው አሁን በጣም ራምፓንት የታወቀ ነው አይደለም አሁን ሌጋል ሲስተሙ እንዳለ እስከ ሱፕሪም ኮርት ድረስ ማለት ነው ዘግቷል እና በቃ ቻው አንተ ትፈላሰፋለህ እዚህ አይ ምን መሰለ ህጉ እንደና ህጉ የሚለው ምን አገናኘ ዳኛው የሚለው ነው ዋናው ሪያሊስት የሚለው ዳኛው የሚለው ነው ዳትስ ኢት በቃ ስለዚህ ሪያሊዝም እነዚህን በሙሉ ግሳንግሶች እንትን ይላልና አሁን ሪያሊዝም ምንድነው መሰላችሁ ትችት ይመስልና ግን ምንድነው የሚያደርገው አሜሪካን ሌጋል ሲስተም በዚህ ላይ የተመሰረተ ነው እንዴት ነው አንተ ማሽነፍ የምትችለው እንዴት ነው መወጣት ያለብህ ስለዚህ የነሱን ሎየርስ እና እንትኖች ይዋቸው በጻፍ ላይም ፊልም ላይም ራሱ ልታያቸው ትችላላችሁ ምንድነው የሚያደርጉት ቤት ህግ ምናምን እንትን ሲያፈላልጉ ነው የሚውሉት እሱ የክለርክ ስራ ነው ክለርክ ማለት የሆነ ጁኒየር ሎየር እንትን ጁኒየር ከሎ ስኩል የወጣ ፍሬሽ ትቀጥርና ሂድ አንቀጽ ፈልግ ትለዋለች አንተ you know አንተ ማለት ትምህርት ቤትም አንቀጽ አይደለም በብዛት የምትመረው አንቀጽማ ማንም ይፈልገው ያገኛል ወንድሜ ይሲ ለነሱ ሱ አይደለም አነሱ ምንድን ነው ሰው እንዴት ነው የምታቀው አሁን ዳኛውን አይተው ማን ነው ይሄዳል who is he as a person ከዛ እንደ ፕሮፌሽን ኢቭን ከዚህ ቤት የወሰናቸው ጉዳዮች ሁሉ ታጠናላችሁ በዚህ ባንክረፕሲ ከሆነ ባንክረፕሲ ላይ ከዚህ ቤት የት ስቴት ነበር የት ነበር ይሄዳኛ እንደዚህ ታጠናላችሁ እንዴት እንደወሰነ ኦኬ ሎየርስ በጣም ይገናኛሉ ይነጋገራሉ ኦ ሱጋ ኦ ኖ ኖ እና የት ኢንስቲትዩት እንደሚያደርጉ ኬዙን ራሱ የት እንደሚከሱ ይሄንን እዚህ ከመከስ እዛ ብከስሻ ያኛው ዳኛ እንደዚህ ነው ምናምን ወተቴ ነው ምናምን ብለው ዛሄደው ና አስልተው ነው እንትም ይሉ ሌላ ጁሪ
ጁሪ ሴሌክሽን አጣቀላችሁ በሁለቱ ሎየር ዳኛው ይቀመጣል እዚ ሁለቱ ሎየር ይመጣሉ እና ጁሪው የለም እዚ ስም ዝርዝር ይዘው ነው የሚመጡት ይገሬ ሁሉም ስም ሁለቱም ስም ዝርዝር ይቀያየራሉ እንደ በሳምንት በፊት ማለት ነው ስለዚህ ሁለታችሁን አጥንታችሁን ይመጡት ማን ማን እንደሆነ የሱ ማን ማን እንደሆነ ያንተ ማን ማን እንደሆነ ከዛ ስትራቴጂ ታወጣላችሁ ለአንተ ቲዮሪ ዲቨሎፕ ታደርጋላችሁ ኬዛችሁን በዚህ በዚህ አርጌ በዚህ በዚህ አርጌ ይሄን ስታብሊሽ አርጌ ዲኖ ማሸነፍ ነው ስለዚህ ለዚህ ስትራቴጂ የሚመጥነኝ ጁሪ ምን አይነት ነው ትላላችሁ እንዲህ አይነት ሰው ያስፈልገኛል እንዲህ አይነት ሰው ያስፈልገኛል እንደዚህ አይነት ሰው ያስፈልገኛል እንደዚህ ይሄን ነው በጠቅላላ ፕራክቲስ የሚያደርገው የአሜሪካን ሎየር ስለዚህ እገሌ ይላል አልፈልገውም እሱ አንተ እሱ የኛው የሚጠራ እገሌ ይላል አልፈልገውም እገሌ እሱ ይሁንላ ኦኬ ሁለታችን የተስማማንበት ጁሪ ነው ሁለታችንም ግን የምንፈልግበት አላማ ለተለያየ ነገር ተለያየ ነገር እና ስለዚህ ጁሪውን በቃ ማኒፑሌት ማድረግ ነው ሳይኮሎጂ ድራማ ነው በቃ ድራማ ነው አሜሪካን ኮርትሩ you know እና ትጫወቱበታላችሁ ኢሞሽኑን ምኑንና ይሄ ለዳኛም አይቀርም ስለዚህ ሌላ ደግሞ ኢንቨስቲጌሽን ማንም አይችልም ዘ ሆል ሌጋል ሲስተማችን እንዲዘግዝቃችሁ ብታመጡት አንድም ሎየር ማለት ነው አንድም ሎየር አይችልም ኢንቨስቲጌሽን እኛ ጋር አይማርም ምን ነገሩ እንኳን ሎየር የሚማረው ፖሊስ ራሱ ኢንቨስቲጌሽን ምስክር ነው በዛት አይደለም የፖሊስ እንትን የፖሊስ ኢንቨስቲጌሽን እንጂ ራሱ እንዲ ተመራምሮ ምናምን ቶ ትራፊክ እንኳን ጎማ መለካት አይችልም እዚ አስፋልት ላይ እንትን ዞሮ ዞሮ ኢንቨስቲጌሽን ይማራሉ በጣም እና ኢንቨስቲጌት ያደርጋሉ ሰው ክሮስ ኤግዛማይን እንዴት ነው እንዴት ሳይኮሎጂካሊ እንዴት እንደሚጫወቱ በጣም የሚገርመው እና 100% ያየውን ሰውዬ አስለቅሶ እንዳላየ እንዲክድ ማን ያደርጋል 100% ባይኔ በብረቱ አይቻለሁ ይያልክ የፎከርክ ገብተ ፍርድ ቤት ከዛ ተደግፈ አልቅሰ ወጣል እዚ ምስክሮቹን ያጠናሉ ያጠናሉ ፓስት ምናምን እንትናቹ እና ሪላያብል ሰው ነው አይደል ታማኝነት የሆነ ሚስጥር ጎልጉሎ ያወጣል ፍርድ ቤት ዛል ተበዘክሬ ነው አለ ከዚህ ቤት እንዲያላረክም ሃይስኩል እንደዚህ ያላረክም አንተ ታው ቻው ሪላያብል አይደለም ሶ ሪል ነው በቃ አሜሪካ ሀገር how do you win the case that's the most important thing እንጂ ዝም ብለህ እውነት በዚህ ሳይድ ነች እውነት መቼም ተፍታተፋ አይደለም ኦኬ ሶ ሪያሊዝም ይሄን ይመስላል ናቹራል ነው ያለው ፖዚቲቪዝም ይሄ ነው በዚህ ማማሻ ይሆናችኋል ለዛሬ